ሰላም ሰላም ቅዱሳን ሰላም ለእናንተ ይሁን ዛሬም እንደተለመደው በሪቨር ቲቪ ልዩ ፕሮግራም በኦክታዊ ጉዳይ ላይ ይዘን ቀርበናል እንድትከታተሉን ግብዣዬን በቅድሚያ እያደረኩኝ እኔ ወንድማችሁ በቃሉ ነኝ ስለዚህ ባንተ አካይድ ተጠያቂው ሰይጣን ነው እያልከ ነው ያለው በዚህ ጉዳይ ኃላፊነት የሚወስደው ሰይጣን ነው አሁን ትክክለ ጥሩ ጥያቄ አመጣል መነሻው ቀደም ሰይጣን ነው ብለናል ግን የተባበረው ሰው ነው ሰይጣን በመጨረሻ ዘመን ሲወልም ሰይጣንም ተያዙ ይላል ከዛ በኋላ በሰዓት ባር ይጣላሉ በዋናነት እግዚአብሔር አሁን መጥቶ የሚጠይቀው ማንን ነው ስንል አደራይ መሰጠው ለማን ነው ለሰው ነው ምድርን ለሰው ልጆች ሰጠ አሁን ለዓለም ተጠያቂው ዓለም ላይ ለሚሆነው ነገር ሁሉ ተጠያቂው የሰው ልጅ ነው ግን የሰው ልጅም ደግሞ ስልጣን ተወሰደበት አሳልፎ ለሰይጣን ተሸነፈ ለክፉ ተሸነፈ አሁን ምን አይወሉ እኮ ከመልካም ነገር ይልቅ ሰው ክፉ ነው የሚመርጠው ከጽድቅ ይልቅ ሰው አመጽ ነው የሚመርጠው ስለዚህ አሁን እግዚአብሔር መጥቶ የሰጠው ጤነኛ ምድር ላይ ነው የሰጠውን ምድር ሰጠኝ ሲለው የሰው ልጅ አሁንም ስፍራ ለቋል አሁን የሰው ልጅ ታዲያ ወደ ስልጣኑ ባለቤት ወደ ሰጪው እየተመለሰ ነው ያለው እኔን ጨምሮ ስልጣናችንን አሳልፈን እኔም ተጠያቂ ነኝ እኮ በአንድ በኩል ስለምድር ባለመጸለይ ቢያንስ ብዙ ወንጌል በጣም ባለመስራታችን ቤተክርስቲያን የተኛችባቸው ግዚያት አሉ። እሱም ፈልጌ ነው ታጣና ምናልባት ለሰሚዎቻችንም ግልጽ እንዲሆን አሁን ሰይጣን ላይ ብቻ ካደረግ ነው አንድ ጊዜ አንድ ወዳጅ ሲሰብክ አንድ ሰው ግንብ ጫፍ ላይ ገደል ጫፍ ላይ ይሄዳል እና ድንገት ሰይጣን ተገለጠና እኔ የለውበትም የሰውዬ ከዚህ ላይ ተከስክሶ ቢሞት ሰይጣን አታሉኝ ነው እንዳይል ምንድነው አንዳንድ ጊዜ ሰዎች ነገሮችን ሁሉ ወደ ሰይጣን ዲያብሎስ እምናመጣው ነገር አለ አሁን ንሳ መግባት ያስፈልገው ታዲያ ለምንድነው አሁን ቤተክርስቲያን አብያት ክርስቲያን ጾም ጸሎት እየተወጀ ነው እኛም ወድቀን ጌታ ሆይ ማረን ይያልን ማረን ምን ነው ለምንድነው ሰይጣን ክፉ እድል ፈንታ አትስጡት አይደል የሚለው እድል ፈንታ በቤተክርስቲያን ድካም በሰዎች መተላለፍ እድል ፈንታ አግኝቷል ማለት ነው። እና ይሄንን ምናልባት ሰሚዎችም ክሊር እንዲሆንላቸው ንሳ ጸሎት ያስፈልገው የቤት ክርስቲያን መተኛትም ሊሆን ይችላል። ሰይጣን የሰጠን የቤት ስራ እርስ በርስ በዘረኝነት ከስልጣን መውደቃውን ወንጌል ላይ በእምነት እንዳልከው በፖዚሽናችን ሳንገኝ ስንቀር ክፉ እንደልቡ እንዲሰራ እድል አገኘ አክሰስ አገኘ። ልክ አዳምን እንዳገኘ ወደዚህ ምድር እንዲገባ ሔዋንን እንዳገኘ ወደዚህ ዓለም ይሄ ኮቪድ-19ም ደዌም ቸነፈርም እንዲገባ በአንድም በሌላም የቤተ ክርስቲያን መተኛትም ነው ለዚህ ነው ንስሐ መንገባው የሚል ሐሳብን እንደው ሰዋቻችንም እንዲያጸባ እዚህ ላይ ሊጨምር በጣም ጥሩ ሐሳብ ነው ጌታ ኢየሱስን ጠየቁት የተዘራው ስንዴ ነበር ስንዴ ዘርተው ነበር ገበሬው ግን እንክርዳዱ ከየት ተገኘ አሁን ኢየሱስ ክርስቶስ የመለሰው መልስ በተኙ ጊዜ ነው የሚለው ባንቀላፉ ጊዜ ያን ሰዓት ሰይጣን መጥቶ እንክርዳድ ዘርቷል የሚለው ቤተክርስቲያን ተኝታለች ትክክል ነው መተኛቷ በምን ተገለጠ ወንጌል መስራት ተተን ከወንጌል ውጪ ስራ ላይ ነው ቢዚውን ነው ከዛ ባሻገር ከፍቅር ይልቅ ጥላቻን የነገሰው ከዛ ባሻገር የክርስቶስ ኢየሱስ የማዳን ወንጌልና የዘላለም አጀንዳው ሳይሆን የምድራዊ ነገር ላይ ነው ፎከስ ያደረገው ያን ሰዓት ምንድነው የሆነው ስንል ሰይጣን እንክርዳድን ዘራ እንክርዳዱ ምንድን ነው ስንል ብዙ አይነት መገለጫዎች አሉት። ክፋት፣ ዘረኝነት፣ አመጽ፣ በሽታ፣ ደዌ እምናያቸው ነገሮች ናቸው። አሁንም መነሻ ያረኩት ምንጩ ሰይጣን ነው፣ ተጠያቂው ግን ሰው ነው። የትኛው ሰው ነው ግን የሚጠየቀው? አሁን ምን እንት ማለት ያለብን ሰው የተባለ ሁሉ በዋናነት እዚህ ምድር ላይ እግዚአብሔር ዲል የሚያደርገው የሰው ልጆችን ኦርዴን ያደርገው ለምድር። ቤተክርስቲያን ደግሞ በዋናነት በእግዚአብሔር ፊት በምድር ላይ እንደ ባላደራ ባለመስራቷ የምትጠየቀው ጥያቄዎች አሉ። ለዚህ ነው ንስሐን ንግባ ወደ እግዚአብሔር ሙላት መመለስ ከተኛንበት መንቃት ለሰይጣን ድል ፈንታ ስለሰጠ ነው ወይም ደግሞ ዕቅናና በር ስለከፈተ ኦፕን ዶር አግኝቷል ጠላት አሁን። ስለዚህ አሁንኛ ሰበብ እንዳ በቃ ሰይጣን ያረጋው ብለን ለመተኛት አይደለም የጉዳው ተጠያቂ ሰይጣን ነው እንቀጥቀጠው ብለን ጾንጸሎት ምህረት የሚለውን ጥያቄ ያቆምን አይደለም እንደመጣው ሐሳብ ከክፉ የመጣ ግን ሰይጣን የተባበረው ማን ነው ሰው የተባበረው ሐሳብ ስለሆነ ቤተክርስቲያን በመተኛቷ ብዙ ነገሮች ምድር ላይ ሆነዋል። ስለዚህ ምንድነው መፍቴው አሁን ቸርች ተነቃለች በእግዚአብሔር ቃል
ወንጌል ጉልበት በፍቅር በአንድነት በዩኒቲ ስትነሳ ምን ይሆናል ስንል ያጣነው ፖዚሽን እንመለሰዋለን። ለዚህ ነው የኪንግደም ትምርቶችም ያስፈልጉን። የመንግስት አስተምሮ ወደ ቸርች መምጣት ያለበት ሲስተሙን መያዝ ያለበት ቸርች ነች። ዓለማዊን ሲስተም ቀየር የምትችለው ቸርች ነችና ጥሩ ሐሳብ ነው ያመጣው። አሁንም መተጠያቂው የሰው ልጅ ነው። ቴንክ ዩ ናልባት ጋሽ በዚህ ላይ የምጨምረው ቢኖር በጣም ተዘጋጅቼ ነበር ወንጌላዊ አምጥቶ በተለይ ተጠያቂነቱ የሚለው ነገር ላይ ባቀረብኩ ጥያቄ ሞስት እንትኑን መልሷል። እንደው ተጨማሪ ለማድረግ ያህል ነነዌ እንድትጠፋ እግዚአብሔር አይፈልግም። ነነዌ አመጸኛ ምድር ነበረች። የእስራኤልም ጠላት ነበሩ ነነዌያን። በዘመኑ ደግሞ በስልጣኔም በሃያልነትም የታወቀች ምድር ነበረችና በዚያን ጊዜ ነው ዮናስን የላከው። ዮናስ መድኃኒት እንግዲህ በዛ በነነዌ ለሚደረገው ከፍተኛ አመጽ እግዚአብሔር ቅጣት ሊዘረጋ ስለሆነ እሺ ካሉ እንደ ሐላፊ እንደ መድኃኒት አድራሽ ዮናስ ተልኮ ነበር። ዮናስ የሆነውን አይተናል። መንገድ ቀይሶ እነዛን ነነዌያን ክፉዎች ስለሆኑ የእስራኤል ጠላቶች ስለሆኑ እንደ እግዚአብሔር ቸር ልብ አልነበረው፣ ፈርዶባቸው ትቶ ነበር። እግዚአብሔር ግን ሐሳቡን ስለማይለውጥ በአሳ ነባሪ ሆድ ትራንስፖርትነት ወደ ነነዌ መልሶት እግዚአብሔር ያለውን ትንቢት ተናግሮ ነነዌዎች እንደገና በእግዚአብሔር ፊት በወደቁ ጊዜ ንስሐ በገቡ ጊዜ ከእንስሳት ጀምሮ እስከ ቤተ መንግስት ሁሉ ሰው ምግብ ትቶ እግዚአብሔር ፊት በጸለየ ጊዜ ምህረት ሆነ። ይሄ በመጽሐፍ ቅዱስ ውስጥ ጌታችንም የጠቀሰው ትልቅ የንስሐና የጸሎት ምሳሌ ነው። በቃ የመጨረሻ ምልክት እንዲያውም ነነዌ ነው አለ ጌታ ኢየሱስ ይናገርና ዛሬም ምድር የቱን ያህል ብታምጽ፣ ሰው የቱን ያህል ሰይጣንን ቢተባበር ቅድም እንደተባለው እግዚአብሔር ቸርና ማህሪ ነው። ነገር ግን ሰው ይፈልጋል፣ ማሐከል የሚሆን ሰው ይፈልጋል። ትልቁ መድኃኒት ጌታችን ኢየሱስ ክርስቶስ ነው በሰውና በእግዚአብሔር መካከል የገባው። እሱ ስራውን ጨርሶ ከሄደ በኋላ ግን ለቤተ ክርስቲያንና ለኛ ነው የዮናስ ስራ ዛሬ የተሰጠው። እኔና እናንተ በምድር ላይ ያለችው ቤተ ክርስቲያን፣ በቤተ ክርስቲያን ያሉ ምእመናን፣ ቤተ ክርስቲያን መሪዎች፣ ልዩ ልዩ ጸጋ አገልጋዮች ናቸው። ስለዚህ ተጠያቂው ዛሬ እዚያን ጊዜ ተጠያቂ ሆኖ ተገዶ ወደ ነነዌ እንደሄደ እንደ ዮናስ ዛሬ ተጠያቂው አማኙ ህዝብና ቤተ ክርስቲያን። ስለዚህ ይሄ ክፉ ነው ያመጣው። በዘመን መጨረሻ ሊገለጽ ካሉ አመጾች አንዱ ነው። ጌታም ተናግሯል፣ ሐዋርያትም ተናግሯል፣ የሚያስጨንቅ ዘመን ይመጣል። ይሄንን ግን እግዚአብሔር እንዲቀጥል አይፈልግም እስከ መጨረሻው። ለዚህ ነገር መድኃኒት የተላከው ሰው ነው። ንስሐ የምንገባውም እንዲያውም ብዙ ጊዜ መልእክት ጌታ ኢየሱስ ክርስቶስ ለጉባኤ ሲናገር ተኝታችኋል እያለ እውነት ነው። ደቀ መዛሙርትም ጌታ ኢየሱስ ክርስቶስ ወደ መስቀል ቀርቦ በጣም ክሪቲካል በሆነ ሁኔታ ላይ ተኝተው ነበር። እንቅልፍ ነው ያስቸገራቸው። እነዛ 10 ቆነጃጅት መካከልም እንቅልፍ ባላቸው ጊዜ ሙሽራው መጣ ይላል። ይሄ እንቅልፍ የሚለው ኢን አክሽን፣ በቃ ከአክሽን ውጪ መሆን ነው፣ ከተግባር ውጪ መሆን ነው። እኔ አይኔ ከተጨፈነ በቃ እንቅልፍ ነው። እግሬ አልሄድ ካለ፣ እጄ አልሰራ ካለ በቃ ተግባርን መተው ነው። ቤተ ክርስቲያን አይኗን ጨፈነች፣ እግሯን ሰበሰበች፣ እጇን ሰበሰበች ማለት እንችላለን። የሚታዩ እንቅስቃሴዎች ሊኖሩ ይችላሉ። ነገር ግን ቅድምም ገልጫለሁና በቀደመው የእግዚአብሔር የሐዋርያት ዘመን ቤተ ክርስቲያንና የዛሬው ስናይ በጣም ከባድ ልዩነት ነው ያለው። በተለይ በኢትዮጵያ ቤተ ክርስቲያን የተሰጠንን ነፃነት አልተጠቀምንም፣ እድሉን አልተጠቀምንም። ገና እግዚአብሔር የእምነት ነፃነት ወደዚች ምድር እንዳመጣ ነገር ሁሉ ወደ ግል ጥቅም፣ ወደ ራስ ሀሳብ፣ ወደ ትምህርት መፈንዳት፣ ወደ ሐሰት ትምህርቶች፣ ወደ ተለያየ የወንድማማች ቅራኔ፣ ወደ ተለያየ እርኩሰት፣ ወደ ተለያየ ድብቅ አመጽ ነው የሄደው እና ስለዚህ መንፈስ ቅዱስ አዝኗል ብዬ አስባለሁ። የሚታዩ ውጫዊ ክስተቶች ሁሉ ከእግዚአብሔር ምህረትና ሰዎች ወደ እግዚአብሔር እንዲመጡ የእግዚአብሔር ጸጋ መገለጥ እንጂ ቤተ ክርስቲያን በብዙ ነገር ተኝታለች፣ በብዙ ነገር ደግሞ ከእግዚአብሔር ቃልና ከወንጌል ውጭ ሆናለች። ይሄን ፌስቡኮችና የተለያዩ የእግዚአብሔር ባሪያዎች በየአደባባዩ የሚጮሁበት የብዙ ጩኸት ጥርቅም ነው እና እግዚአብሔር ግን አሁንም ይሄንን ጉዳይ የከሰተው ኃላፊነት የተገባት ቤተ ክርስቲያን እንድትነቃና ደግሞ ወደ ትክክል እንድትመለስ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ይሄ እንግዲህ እኛን የሚያነቃን ይሆናል እና ያላችሁትን ሐሳብ ለማዳበር
አንድ ሐሳብ ልጨምርልሽ ላይ አብሮ ምሄድ በጣም መነሳት ካለባት ቤተክርስቲያን እንዳማኝ በጣም ቁርጥ ውሳኔ ወስኖ አክሬሲቭሊ በጸሎት በስልጣን መነሳት አለብን። ምክንያቱም እኔ አሁን ጥያቄ ለአንዳንድ ሰዎች አነሳ ነበርና ይሄ ወራርሽኝ ዓለም ላይ መጣ እየታየ ነው። ግን ለይቶ አጥያት የሚሰሩትን ብቻ አይደለም የገደለ ያለው። በጣም ማስተዋል ያለብን ግብረሰዶም የሚሰሩትን ነፍሰ ገዳዮችን እየለየ አጥያት ስለሰሩ ብቻ እየሄደ የሚያጠቃ አይደለም። ፓስተሮች ተይዘዋል በዚህ በሽታ። ቸርች የሚመሩ ሰዎች ተይዘዋል፣ ታመዋል። ህፃናት ተይዘዋል። ቅን ሰዎች፣ በጣም ለሀገር የሚጠቅሙ ሀገር የሚመሩ ሰዎች ተይዘዋል። አሁን ቆም ብለን ማየት ያለብን እኛ ስለጸለይን አይደለም እያመለጥን ያለ ነው። አሁንም ቢሆን አንደኛ አንዳንድ ነገሮች አይገቡንም፣ ግልጽ አይደሉም። እዚህ ጋር ጥሩ የሰራ ሰው ሲሞት፣ እጅግ ወንጀለኛ ሰው ደግሞ ጤነኛ ሆኖ ሲያድር፣ አንዳንድ ከእኛ እውቀት ውጭ የሆኑ ነገሮች አሉ። ከእኛ ችሎታ ውጭ አሁን ለመፍረድ ይሁን ነገር ለማለት እኔ ቆም ብዬ ፍራንጂ ትቢትን ነገር አትናገር የሚለው ውስጥ ነው ያለሁት። አሁን ግን በጣም ቤተክርስቲያን መንቃት ያለባት በጣም አያሌ ቅን የሆኑ ንጹህ ሰዎች ሲሞቱ ስናይ፣ ኦኬ ይሄ ጉዳይ ሩት ኮዙ አክሬሲቭሊ የምንነሳበት ነው። በጸሎት በእግዚአብሔር ልጅ በኢየሱስ ጉልበት በአንድ መንፈስ ቤተክርስቲያን አገልጋዮች ዩኒቲ ይዘን ጥብቅ የሆነ ውሳኔ አዋጅ በማወጅ ልክ አሁን ጴጥሮስ በታሰረ ጊዜ ጴጥሮስ ይፈታ እያለ ሲጸልዩ ትዝ ይላቸዋል እንዴት እንደተፈታ ማለት ነው። ዛሬም በዚህ ጉዳይ ላይ ነገሩ መጥቶ ያጠቃው አንድ ክልል ብቻ አይደለም፣ ዓለምን በሙሉ ነው። አሁን እንግዲህ ጥሩ ስለሰራ አገር ያልዳነም፣ ክፉ ስለሰራ አገር የተገደለ የምንለው ኬስ ካልሆነ ሩት ኮዙ አሁንም እየመጣ ምንጩን ማድረቅ መቻል አለብን፣ ስልጣን መግለጥ አለብን። አሁን ቤተ ክርስቲያን እንደውም ብዙ ንግግሮችና ብዙ አይነት ወሬዎችን ሳይሆን ስልጣን መግለጥ አለባት፣ ኃይል መግለጥ አለባት። ይሄ ኮሮና ቫይረስ በሰዎች ውስጥ ያለው ሰውን ገዳይ የሆነ በሽታ የኢየሱስ የስም ጉልበት ይነቅለዋል። ስለዚህ ቤተ ክርስቲያን የውሳኔ ጸሎት፣ የእርምጃ ጸሎት መጸለይ፣ የውጊያ ጸሎት መጸለይ ይህንን ኢቭል ማፍረስ ትችላለች። ስለዚህ ኮዙ የተገለጠ ነው። ብዙ አይነት ነገር እያየን ነው። ተመሳሳይ ሀሳብ ነው። ለምንድን ነው የመጣው? የመጣው በዚህ ነው። ተጠያቂው ማን ነው የሚል ሀሳብ አምጥቶልኛል ፓስተር በቃሉም። ተጠያቂው ሰው ነው። ቻዲያ ቸርች በምን ትነሳ ሲባል በዚህ ጉዳይ ላይ ትልቅ እርምጃን ለመውሰድ በጸሎት መነሳት አለብን የሚለውን ለመጨመር ነው። ጌታ እግዚአብሔር ስሙ ይባረክ። ተመልካቾቻችን በጣም መልካም ሀሳብ እየተንሸራሸሩ እውቀት እያገኛችሁ መረዳት እያገኛችሁ እንዳለ አምናለሁኝ። ለቀጣዩ ፕሮግራም ከመሄዳችን በፊት የትም ሳትሄዱ ጠብቁን፣ ተመልሰን እንመጣለን። ተመልካቾቻችን ተመልሰን መጥተናል። ከአፍታ ቆይታ በኋላ አሁን የመጨረሻው ይህንን የውይይት ጊዜ በጸሎት ከመጠቅለላችን በፊት እንደ ቤተሰብ እኛ አንድ ቤተሰብ ብንሆንም እንግዲህ ሁላችንም እንደ ቤተሰብ ደግሞ በየቤታችን የተቀመጥንበት ጊዜ ነው ያለው እና ቤተሰቦች በዚህ ሰዓት ላይ ምን ያደርጉ? እንደው ምን አይነት ምክር ትሰጣላችሁ? ልጆች ትምህርት ቤት መሄድ አቁመዋል። አብዛኛው ሰው ስራ የለ መሄድ ትተዋል። ከጊዜው ከወቅቱ ችግር የተነሳ መንግስትም በቤት ቆዩ የሚልበት ጊዜ ነው እና በዚህ በቤት ቆይታችን እንደ ቤተሰብ ምን እናድርግ? እንደው ጥቂት ሀሳቦችን ለተመልካቾቻችን እንደው ሼር ብናደርግና ጸልየን ደግሞ በእግዚአብሔር ፊት ጊዜያችንን ብናጠቃልል መልካም ነው። ከነብይ ጀምራለሁ። ቤተሰቦች ምን ያድርጉ በዚህ ጊዜ? እስቲ ይሄንን ምን ተላለ ወደ እግዚአብሔር ቃል ስንሄድ የብዙ ነገር መሰረቱም እንደ ልብም እንድንናገር የሚረዳንም የእግዚአብሔር ቃል ስለሆነ በማቴዎስ ምዕራፍ 7 ቁጥር 24 ላይ የመጣልኝን አንድ ሐሳብ ከቤተሰቤም ጋር እየተካፈልኩ ያለሁበት ክፍል ስለሆነ አነባለሁ። ቁጥር 24 ስለዚህ ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱም በአለት ላይ የሰራ ልባም ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንንም ቤት ገፋው፣ በአለት ላይም ስለተመሰረተ አልወደቀም። አልወደቀም የሚለው ላይ እናሰምራለን።
ይህንም ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንም ቤት ገፋው፣ መታው፣ ወደቀም፣ አወዳደቁም ታላቅ ሆነ። ይህን ቃል ለመስበክ በቸም ሰፊ ጊዜ ይፈጃል፣ ግን ሀሳቡ በሁለት የተከፈለ ነው እና ቤቱን የሰራ ሰው መሰረቱን አለት ያደረገና ቤቱን ደግሞ የሰራ ሰው መሰረቱን አሸዋ ወይም ድቡሽት ያደረገ ሰው ውጤቱ ምን ይመስላል የሚለው ጋር በሁለት የተከፈለ ሀሳብ ነው። በአለቱ ላይ የሰራው ውጤቱ አለመውደቅ ነው። ጎርፍ ሲመጣ፣ ነፋስ ሲመጣ፣ እንደገና ደግሞ አውሎ ሲመጣ፣ ዝናብ ሲመጣ፣ የትኛውም አደጋ ሲመጣ ቤቱን ቢገፋው አይወድቅም ነው። በአፈር ላይ ደግሞ በአሸዋ ላይ የተመሰረተው ደግሞ ይህ ችግር ሲመጣ ይወድቃል፣ አወዳደቁም ታላቅ ነው ነው የሚለው ጌታችን ኢየሱስ ክርስቶስ። ይሄንን ሁለት ምሳሌ ቃሌን ሰምቶ ማድረግና ቃሌን ሰምቶ አለማድረግ በሚል ከፍሏል። ሁለት መስማት ብቻ አይደለም ሰምቶ ማድረግ። ቃሌን ሰምቶ ያደረጉ በተለይ ሁለት ዋና ዋና ነገሮች አለመውደቅ አለ፣ ልዩ ልዩ መከራን ማለፍ አለ፣ እንዲሁም ደግሞ ልባምነት ነው። ይሄ ስራው ራሱ ልባምነት ነው እና ብልህ ሰው ነው። ይህንን አለቱ ላይ ቤቱን የሰራ ልባም ነው የሚለው እና ቃሌንም የሚሰማና የሚያደርግ ልባም ነው። ለምን? የዛሬን ኑሮ አይደለም ነገ አለመውደቅን አይቶ የሚጠነቀቅ ነው ይላል። እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ ኮሮና የሚያፈርሰው ቤት፣ ችግር የሚያፈርሰው ቤት፣ የተለያዩ ፈተና፣ ኃጢአት፣ ተስፋ መቁረጥ፣ ማጉረምረም፣ ቅድም የተገለጡ በአገር ላይ ያሉ ልዩ ልዩ ችግሮች የሚያፈርሰው ሰው እንዳንሆን የክርስቶስን ቃል ሰምቶ ቃሉን ማድረግ ነው። ምናልባት ተዋደዱ፣ ይቅር ተባባሉ የሚለው ቃል በጆሮ ብቻ አይደለም። ይህንን ፍቅርና እውነተኛውን የአንድነት መንፈስ መተግበር ያስፈልጋል። የበደለ ቀርቶ የተበደለ ይቅርታ መጠየቅ አለበት ነው የሚለው የእግዚአብሔር ቃል። ስለዚህ እኔ አሁን በቤት መሰባሰባችን እግዚአብሔር ምናልባት እየባከነን እየባዘነን ቢዚ በመሆን የተለያዩ ፕሮግራሞችን ሰበብ አድርገን እውነተኛ ፕሮግራሞችም አሉ ደግሞ ሳይሆኑ አንዳንድ አባወራ በቃ ስራ አለብኝ ነው። የቤቱ ቤተሰብ ደግሞ አያውቅም። እውነት ነው፣ ስራ አለበት ነው። ምናልባት በየማኪያቶ ቤቱ በየጓደኛው ወይም ትርፍ ጊዜ ሆኑ እንደፈለገ ለራሱ እንደው እየዋለ ለሚውልበት ባለው የኑሮ ደረጃ ዝቅተኛ የሚሆን ከፍተኛ የራሱን ነገር ብቻ ውጪ እንትን እያለ ለመኝታ የሚገባ አይነት ሊሆን ይችል ይሆናል። ምሳሌ ነው። አንዳንዱ ደግሞ እውነትም ችግር ኖሮበት ቢዚ ሆኖ ኃላፊነት ኖሮበት ሊሄድ ይችል ይሆናል። አሁን እግዚአብሔር ትክክለኛውንም ሰበብ ሆነ ያልሆነውንም ውሸተኛውንም ሰበብ ቆርጦ ቤት ቁጭ በሉ የሚለውም ፕሮግራም አምጥቷል። እንግዲህ እግዚአብሔር ሰበብ ሆኗል ብለን ባንልም ከችግሩ ማደግ የተነሳ በዚህ ጊዜ ሁሉ ሰው ወደ ቤት ተሰብስቧል። በዚህ ጊዜ ያላጣራነውን የምናጣራበት የእግዚአብሔርን ቃል ፈትሸን እንደ እግዚአብሔር ቃል ለመሆን እርስ በርሳችን የምንመካከርበት ያልሰማነውን የምንሰማበት ሰምተን እንኳን ያላደረግነውን የምናደርግበት ነው። የተኳረፉ ባልና ሚስት የትም መሄድ ስለማይችሉ ምናልባት ኩርፊያቸው ባል ከቤት በመውጣቱ ትንሽ ጋፕ ያገኝ ይሆናል። አሁን ግን አብሮ ቁጭ ሲሉ የግድ ኩርፊያ ይተነፍሳል። በመታየት ብዛትም አንዳንድ ጊዜ ወደ ሳቅ ይለወጣል። ኩርፊያ ሰው አብሮ ሲሆን የግድ ነገሮች ይለወጣሉ። መቼም ጨውን ዝም ብላችሁ አንድ አልጫ ወጥ ጋር ብታስቀምጡ ዝም ብሎ አይልም፣ እየሟሟ ነው የሚሄደው። ስለዚህ ቤት በመቀመጣችን ባህሪዎቻችን ይሻሻላሉ። የምህረት ጊዜ፣ የመቀራረብ ጊዜ፣ የመረዳዳት ጊዜ፣ ባለቤቴን ምንድን ነው ጉል በቃ ድካሟ ምንድን ነው ድካሟን የማይበት ጊዜ፣ ልጆቼን ፊት በደንብ አይቼ የባህሪ ሁኔታቸውን የማጠናበት ጊዜ እና የምንደጋገፍበት የምንመካከርበት የምናድግበት ጊዜ ነው የተሰጠን። ያ ብቻ አይደለም፣ አዳዲስ እቅድ የምናወጣበት። ያ ብቻ አይደለም፣ በእግዚአብሔር ቃል አድገን ከሚጠፉቱ ጋር የምንጠፋ ሳይሆን የምንድን የምንተርፍ እንድን ነው የንስሐ ጊዜ እና ይሄን እድል ነው ለቤተሰብ እኔ እድል ነው ማለት ይችላለሁ። ይሄ መሰባሰቡ እድል ነው። እንዲያውም ለቤተሰብ ብቻ አይደለም ለቤተ ክርስቲያንም
ይሄ አሁን በቃ የክርስቲያን መሰባሰቡ ባይኖርም በየቤት ሆነን አሁን እኛ መንጋውን በስልክም በምንም በምንም ለመድረስ እየጣለን እንዴት ይናፍቀናል መች ተሰብስቦ ቢሰባሰቡልን ኖሮ ይሄን እናረጋለን እንላለን ቤተክርስቲያን ትልቅ እድል ነው የተሰጣት አንድ እግዚአብሔር ሰው ከውጭ ሀገር ተናግሮ አሁን ዘመኑ ሁሉ ጠቢባን ያለም መንግስታት አልቻሉ ከባድ ነገር መጥቷል ይሄንን መፍቴ የምታገኘው ቤተክርስቲያን ብቻ ነች ቤተክርስቲያን አሁን ብትነሳ ለቀሪው ትውልድና ለቀሪው ዘመን ትልቅ እድል ነው የምታገኘው ስለዚህ ቤተክርስቲያን እድሏን ተጠቀም የሚል ሐሳብ ነው የሰጠኝ በጣም ከባድ ሐሳብ ነውና ይሄ መሰባሰቡ የተፈጠረው ነገር እድል ነው የሰጠን ወደ ትክክለኛው መሰረት እንድንመጣ ታንክ ዩ ጌታ ኢየሱስ ይባርክ ጋሼ አጠር ባለ መልኩ በእምነት ቤተሰቦች ምን ያደርጉ ይሄን ጊዜ እንዴት እንጠቀም እንግዲህ ለቤተሰቦች የሚለው መጀመሪያ ያው ቤት ሆኖ የሚለው የአጠቃላይ stay in your home የሚለው የውጭም መፈክር ነው የመንግስት መፈክር ነው ሁላችሁም ቤታችሁ ቆዩ ይሄን ስል እንግዲህ እኔም ያረኩት ነው ያለሁት ለቸርች ስራ እንደዚህ ላለ ጉዳይ ወጣላለሁ አንዳንድ የተጨነቁ ሰዎች ድንገት ጉዳይ ሲኖራቸው አንድ ሰው ወይ ሁለት ሰው ቢሮ አገኛለሁ አብዛኛው ቤት ነው ማሳልፈው ስለዚህ አባቶች ከልጆቻችሁ ጋር ከሚስቶቻችሁ ጋራ አብራችሁ አሳልፉ ስለዚህ ቤት ስንሆን ያው እንግዲህ ግድ ቀኑ ሙሉ እንጸልይ አይደለም እንግዲህ አሁን ተገኝቷል ተብሎ ብዙ ሰዎች ቤት ስንሆን ጧት 24 ሰዓት እንጸልይ ነው የሚመስለን ከልጆች ጋር መጫወት አብሮ ኢንጆይ ማድረግ ከሚስቶች ጋራ ጥሩ ይሄን እድል አናገኘውምና በቤታችሁ ሁኑ አብራችሁ ኢንጆይ አድርጉ ጣፈጠ ማድንም አብሮ መቁረስ ያለውንም ቤት ውስጥ ቤት ያፈራውን ቆሎም ይሁን ምንም ይሁን በደስታ አብሮ ማሳለፍ ነው ይሄን ስናደርግ ካለውም ነገር እንጠበቃለን ፍቅራችንም እየበዛ ይሄዳል ቃል ደሞ ሼር ተደራርጉ ሳይበዛ ልጆች ይሰለቻቸዋል ሲበዛ በመጠናቸው ኢየሱስን መስማት በሚችሉት መጠን ተናገር ይላል በልክ ቃል ሼር ተደራርጉ እንደገና ዘምሩ ቤት ውስጥም ከቻላችሁ ዱብ ዱብ ይያላችሁ ሪፍሬሽ አድርጉ ምክንያቱም ቤት መቀመጥ ረጅም ሰዓት ራስን የቻለ የሚፈጥረው ነገር አለና ብዙ ነገር ልል አልችልም ምክንያቱም ሰው ቤት ውስጥ ካለ ይሄን አርግ ተብሎ አይነገረውም ግን እንደ እግዚአብሔር ሰው እንደ ቤተክርስቲያን አላፊነት ዋነኛው መንፈሳዊ ነገራችሁን ኪፕ አድርጉ ለማለት ፈልጋለሁ ኦኬ ተመልካቾቻችን እንግዲህ መልካም ሐሳቦችን እንደ ተካፈላችሁ ተስፋ አደርጋለሁኝ ይሄ ኮቪድ-19 ወይም ኮሮና ቫይረስ የሚባለው ከመጣ ጊዜ ጀምሮ በጣም ብዙ በአለማችን ላይ ነውጥን እያየን ነው በቤተክርስቲያን ደረጃ በአገራችን ኢትዮጵያ ደረጃ ብዙ ጭንቀቶች እንዳሉ እየተመለከተን ነው እነዚህ ነገሮች ምንጩ ምንድነው? ሰይጣን ነው? ሰው ነው? ከየት መጣ? ሚለውን እንግዲህ በጥቂቱ ለማየት ሞክረናል። የክፉ ነገር ሁሉ ምንጭ ሰይጣን ዲያብሎስ ነው። ሰይጣን ዲያብሎስ ክፉ ነገሩ ደግሞ እንዲስፋፋ ጉልበት እንዲያገኝ የሚያደርገው የሰው ልጆች ክፍተት መስጠት፣ መተኛት፣ የቤተ ክርስቲያን ስልጣኗን አለመጠቀም፣ ሰይጣን በሰጠን የቤት ስራ መጠመድ እነዚህ ነገሮች እንዲስፋፉ ጉልበት እንዲያገኙ አቅም እንዲያገኙ እንደሚያደርጋቸው ተመልክተናል። ለዚህ ነገር ደግሞ እንደ መፍትሄ ስንነጋገር የነበረው ሰው ሁሉ ወደ እግዚአብሔር መመለስ፣ ወቤተ ክርስቲያን ስልጣኗን ወደ መጠቀም መመለስ፣ እግዚአብሔር ወደ ሰጠን ፖዚሽን መመለስ አለብን። ይሄንን ደግሞ በንስሐ እግዚአብሔርን ፊት መጠየቅ አለብን። ይሄንንም አድርገን አንዳንድ ዕውቀቶች ደግሞ ከኛ ውጪ ናቸው እኛ የደረስንበትን ነው የምናወራው። እግዚአብሔር ደግሞ ነገሮችን ሁሉ አዋቂ ነው። መቼስ በእኛ በጣም በጥቂቷ ዕውቀታችን ሁሉንም መርምረን አንደርስም። ግን የገባንን በገባን ንስሐ እንገባለን፣ በእግዚአብሔር ፊት እንጮሃለን፣ እንጸልያለን። ባልገባን ጉዳይ ደግሞ ለእግዚአብሔር አሳልፈን እንሰጣለን። እኛና ትውልዳችንን እንዲያስመልጥ በእግዚአብሔር ፊት ምህረትን እንጠይቃለን። ይሄንን እንግዲህ እውቀት ወይም ደግሞ ይሄንን መልካም ሐሳብ እንደተካፈላችሁ ተስፋ አድርጋለሁ። በቤት ቆይታችን ምን እናድርግ የሚለውንም አንስተን ነበር። ሰዎች የጸሎት ጊዜ ለቤተሰብ ረፍትን ጊዜን የመስጠት የመጫወት ልብ ለልብ የመገናኘት ጊዜ እንዲሆንልን መጽሐፍ ምናንብበት ጊዜ እንዲሆን እግዚአብሔርን ፊት ምንፈልግበት ጊዜ እንዲሆን ሳናሳስብ አናልፈም። ይሄ ሁሉ አልፎ እንደገና ግን እንወጣለን። እንደገና በወጣ ጊዜ በተሻለ መንፈስ በተሻለ ኃይል በተሻለ አቅም መገናኘት እንድንችል እግዚአብሔር የሰጠንን ጊዜ እንድንጠቀም ላሳስብ ወዳለሁ። ጌታ ኢየሱስ ክርስቶስ በቅርብ ይመጣል። ምልክቶቹን ሁሉ እያየን ነው። እንደ አማኝ እንደ ንቁ ሰው ጊዜያችንን ከእግዚአብሔር ጋር በማሳለፍ እግዚአብሔር ለወንጌል የሰጠንን አደራ ወንጌሉን በመስበክ ጊዜያችንን እንድንጨርስ እግዚአብሔር ይርዳን። ጌታ እግዚአብሔር ስሙ ይባረክ። ወንድማችሁ ፓስተር በቃሉ ነበርኩኝ። ከዚህ ከሪቨር ቲቪ
በወቅታዊ ጉዳዮች ላይ ጥቂት ውይይቶች አድርገናል። በጸሎት በእንደመድም ለሚመለከቱንም በነጻሊ በጣም ደስ ይለኛል። ሶስታችንም እንደው አጭራጭር ጸሎት በእናደርግ ደስ ይለኛል። አብራችሁን ጸልዩ፣ እግዚአብሔር ደግሞ ይነካችኋል። ተባረኩ። ጻድቅ በመቹ ጊዜ ወደ እግዚአብሔር ይለምናል። በመከራና በጎርፍ በችግሮች ሁሉ ጌታ እንደሚረዳው ይናገራል እግዚአብሔር ቃል። ሁላችሁም ዛሬ ከባድ የመሰላችሁን ነገር በቤተሰብ ደረጃ፣ በቤተ ክርስቲያን፣ በአገር ደረጃ በአንድ ልብ ከጸለይን አንዱ ኢየሱስ ድል ይሰጠናል። ደግሞም የምህረት አምላክ ምህረት ይሰጣል። ነነዌን የማረ ጌታ የሰዎችን አመጽ ይምራል፣ ክፉንም ይቀጣል። እንጸልይ። ሃሌሉያ። የጌታ መልእክት በዚህ ጊዜ እየጸለይን በቤተሰቦች መካከል ቅራኔና የልብ መከፋፈል ያለባቸው ቤተሰቦች በጣም ብዙ ናቸው። በትዳር መካከል፣ በልጅና እናት፣ በልጅና አባት መካከል ብዙ ቤተሰቦች እግዚአብሔር ይናገረኛል፣ ዛሬ የምህረት ጊዜያችሁ ይሁን፣ ቤታችሁን ታሪክ ለውጣለሁ ይላል ጌታ። ይቅርታ ተጠያየቁ፣ ደግሞም ተመካከሩ፣ በደሎችን ከመካከላችሁ አስወግዱ፣ አንዳችሁ አንዳችሁን እርዱ፣ ብዙ ቤተሰቦች ዛሬ ይፈወሳሉ የሚል መልእክት መጥቶልኛል። ስለ እነዚህ ቤተሰቦች ጸልያለሁ መጀመሪያ፣ ከዛ አጠቃላይ ጸልያለሁ። እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ከሪቨር ቲቪ በዚህ ጊዜ መንፈስ ቅዱስ በሰጠን መልእክት በየትኛውም አድማስ፣ በየትኛውም አገር፣ በየትኛውም ክልል፣ በአገራችን ውስጥ በየትኛውም ሁኔታ ያሉ ቤተሰቦች አሁን በኢየሱስ ስም ምህረት ያግኙ። እግዚአብሔር ሆይ የበደለ ማስተዋል አግኝቶ እግዚአብሔር ይቅርታ ይጠይቅ፣ የተበደለም የሚምርበትን ልበሰፊነት እግዚአብሔር ስጥ። በእውነት በኢኮኖሚ የተጨነቁ በልዩ ልዩ ሁኔታ ቋንቋቸው የተደበላለቀ ምክንያቱ ክፉ መሆኑን ተረድተው ወደ እግዚአብሔር በመቅረብ የክፉ ሥራ እንዲወድቅ እንቅፋት እንዲነቀል በኢየሱስ ስም ጸልያለሁ። ጌታ እግዚአብሔር ሆይ እነዚህም ቤተሰቦች በዚህ ጊዜ መልእክት የሚመለከቱ እንደገናም ደግሞ ሸክም ያለባቸውን ሰላም ወደ ቤታቸው ይግባ፣ በኢየሱስ ክርስቶስ ስም ሰላም ይግባ። ልጆች ሰላም ይሁኑ፣ አባቶች ሰላም ይሁኑ፣ እናቶች ሰላም ይሁኑ። ልጆች ለቤተሰቦቻቸው የሚታዘዙበት የሚራሩበት ጉልበት የሚሰጡበት የርኅራኄ ልብ ይሰጣቸው። አባቶች የሚምሩበት የሚባርኩ የሚመርቁበት ልበ ሰፊነት እግዚአብሔር፣ ወጣቶች ናቸውና በወጣቶች ላይ የማይጨክኑበት የፍቅር ልብን በኢየሱስ ስም ሰጣቸው። የተባረኩ ይሁኑ። ፈውስና ሰላም በቤት ስለገባ አመሰግናለሁ እግዚአብሔር። ዛሬም በተወያየንበት ጉዳይ በአገራችን በኢትዮጵያ ላይ እግዚአብሔር በሕዝባችንም ላይ በመሪዎቻችን ላይ ምህረት ትምጣ። ነነዌን የማርክ ጌታ ኢትዮጵያን ማር፣ ዓለማትን ሁሉ ማር። እግዚአብሔር እየተቀጠፈ ያለውን ሕዝብ ሁሉ እግዚአብሔር እያየን ልባችን እንዲራራ ኃይለኛውና አዳኝ አንተ እንደሆንክ አምነናልና ወደ አንተ እንድንጮህ ጊዜያችንን ከብዙ እነሆ ካልባሌ ነገር ሰብስበን ይልቁንም በምልጃ በጸሎት በመመካከርና በበጎ ተግባር የተራቡ የተጨነቁትን በመርዳት እግዚአብሔር ሆይ ምክር የሚያስፈልጋቸውን በመምከር እንድናሳልፍ ሁላችንንም እርዳን። ስለነበረን ጊዜ ተባረክ። ክብር ለኢየሱስ ይሁን። ክፉ በምድር በሰማይ በኢየሱስ ስም ይታሰር። የእግዚአብሔር ባርኮት ያግኘን። ጌታ ሆይ ብትወድ ብትፈቅድ ይሄንን መቅሰፍት በቃ በለን። እናመሰግናለን በኢየሱስ ስም። ሃሌሉያ። እንጸልያለን። እግዚአብሔር ስሙ ይባረክ። በየቤታችሁ ሆናችሁ ላላችሁ ሰዎች ለምላ የኢትዮጵያ ሕዝብ ጸሎት እናረጋለን። እግዚአብሔር አምላካችን በዚህ ሰዓት በሁሉ ሰው ላይ ምህረቱን ያደርጋል፣ ጥበቃውን ያደርጋል፣ ሰላሙን ያደርጋል፣ ፈውስን ያደርጋል። በዚህ ሰዓት ይሄን የምነ ጸሎት በጋራ አብረን እንጸልያለን። ኢየሱስ ደግሞ ተአምር ይሰራል። የዘላለም አምላክ እግዚአብሔር አባታችን ሆይ በጌታ በኢየሱስ ክርስቶስ ስም ደግመን ክብር ላንተ እናመጣለን። በዚህ ሰዓት እኛ ልጆችህ በአንድ ልብ ሆነን በፊት አለን። እውቅና ዝና ላንተ ይሁን። ክብር በሰማይ በምድር ሉዓላዊ ለሆንከው አምላክ ላንተ ይሁን። የሁሉ ነገር መልካም ምንጭ ሆንክ፣ በመልካም የምትታወቅ ጌታ አሁን እንጸልያለን። ዛሬ ለምድራችን ለኢትዮጵያ፣ ለኤርትራ፣ ለዓለም ሁሉ ለአፍሪካ እጅህ ይዘርጋ።
ለፈውስ እጅህ ይዘርጋ። በዚህ ቴሌቪዥን መስኮት የሚሰሙን ሰዎች ይህንን ያንተ እንዳሰሳ ይካፈሉት። ኃይልህን ይካፈሉት። በውስጣቸው የእግዚአብሔር መንፈስ ኃይል ይግባ። ጸልያለሁ በኢየሱስ ስም ፍርሃት ይገፈፍ። ከምድሬ ላይ ፍርሃት ይገፈፍ። ጭንቀት በኢየሱስ ስም ይነሳ። ግራ መጋባት፣ ሁከት በዚህ በመጣ ወረርሽኝ ምክንያት በየቤቱ የገባ እጦት፣ በየቤቱ የገባ ጭንቀት፣ በየቤቱ የገባ ኢኮኖሚ ቀውስ በምድራችን ላይ የመጣ በዓለም ላይ የተጋረጠ የክፉ ክንድ በኢየሱስ ስም የፈረሰ ይሁን። በጌታ በኢየሱስ ስም ሥልጣን አሁን ከስም የተነሳ ከኃይል የተነሳ ከደሙ ሥልጣን የተነሳ በኢየሱስ ክርስቶስ ስም ርግማን ይሰበር። የወረርሽኝ ጉልበት ይነሳ። በኢየሱስ ስም ጸልያለሁ። አሁን በየቤቱ ሰላም ይግባ። በየቤቱ ረፍት ይግባ። ይህን ጸሎት የሚካፈሉ ሰዎች የታመሙ ቢሆኑ አሁን ይፈወሱ። ፈውስ ሰውነታቸው ውስጥ ይግባ። ጤንነት ስጋቸው ውስጥ ይግባ። አባቶች፣ እናቶች፣ ልጆች፣ ሕፃናት በኢየሱስ ስም ይፈወሱ። ትምህርት ቤት ሊገቡ ሲገባ በየቤቱ ቁጭ ያሉ ልጆች በኢየሱስ ስም ይሄ ታምር መጥቶ ፈውስ በምድራችን ሆኖ ይህ ወረርሽኝ አብቅቶለት ትምህርት ቤቶች በድንቅ ይከፈቱ። የንግድ ተቋማት በድንቅ ይከፈቱ። ይሄ በሽታ ማብቂያ ይሁን በኢየሱስ ስም። ጸልያለሁ በኢየሱስ ስም ሥልጣን ከአፍሪካ ላይ ይነሳ፣ ከአውሮፓ ላይ ይነሳ፣ ከአሜሪካ ላይ ይነሳ፣ ከኤዥያ ላይ፣ ከእስራኤል ምድር ይነሳ፣ ከአረቡ ምድር ይነሳ። ከየትኛው ምድር ላይ ያለ የዚህ ወረርሽኝ ጉልበት በኢየሱስ ስም አፍርሰናል። እግዚአብሔር ሆይ ለኢትዮጵያ ለምድራችን በብዙ መከራ ውስጥ ላለች ደግሞ ምሕረት ይሆንልን። በኢየሱስ ስም ሥልጣን ጸለይን። አሜን። ሃሌሉያ። እንዳራባ ጋታላ ለባስ ኤክላባራ ለባዲያስ። አሜን፣ አሜን፣ አሜን። እግዚአብሔር ይሰማናል። እግዚአብሔር ይመልስልናል። እግዚአብሔር በእውነት የአማኙን ጸሎት አይተው። አሁን እመኑ። እጆቻችሁን ወደዚህ ስክሪን ዘርጉ። ቅዱሳን በልዩ ልዩ ሁኔታ ውስጥ ያላችሁ፣ በቤታችሁ፣ በእስር ቤት ውስጥ፣ በሆስፒታል ውስጥ፣ በተለያየ ሲቹዌሽን ውስጥ ያላችሁ ሰዎች እመኑና እጆቻችሁን ዘርጉ። ከኛ ጋር ጸልዩ። እግዚአብሔር አሁን ምድራችን እግዚአብሔር ይምራል። ኢትዮጵያን ይምራል። መሪዎችን ይምራል። ቤተ ክርስቲያንን ያስነሳል። አንተን ያስነሳል። ራካቶላ ማዲያናማ የጻድቅ ሰው ጸሎት በሥራው እጅግ ኃይልን ታደርጋለች ይላል። ትዝ ይበላችሁ ኤልያስ እንደኛ ሰው ነበር ይላል መጽሐፍ ቅዱስ። አጥብቆ ጸለየ፣ ሰማያትን ዘጋ። እንደኛ ሰው ነበር፣ እንደኛ ሰው ነበር። አጥብቆ ጸለየ፣ ሰማያትን እንደዚሁ ከፈተ። ዛሬ አምነን እንጸልያለን በኢየሱስ ክርስቶስ ስም፣ ይህ ቫይረስ ከምድራችን ላይ ይሰበር፣ ጉልበቱ ይሰበር፣ ኃይሉ ይሰበር። በዚህ ቫይረስ የተጠቁ ሰዎች አሁን በመንፈስ ቅዱስ እሳት ነጻ ይውጡ። በናዝሬቱ በኢየሱስ ክርስቶስ ስም ከውስጣቸው ይህ ቫይረስ የተቃጠለ ይሁን፣ የተመታ ይሁን። ከአየሩ ላይ ጉልበቱ ይሰበር በኢየሱስ ስም። ይሄንን ወረርሽኝ ከምድራችን ከኢትዮጵያ ላይ እንነቅለዋለን። አየሩ እንዳይስማማው በኢየሱስ ክርስቶስ ስም እንመታዋለን። ሰላም ለኢትዮጵያ ሕዝብ ይሁን። ሰላም ለወጣቶች ይሁን። ሰላም እግዚአብሔር በመንግስት መስሪያ ቤት ላሉ ይሁን። ሰላም ለመሪዎቻችን ይሁን። ሰላም ለቤተ ክርስቲያን ይሁን። እንደገና ቤተ ክርስቲያን ወደ አገልግሎቷ በታላቅ ኃይል፣ በታላቅ ቅባት፣ በታላቅ ጉልበት እንደገና እንድትነሳ በኢየሱስ ስም እንጸልያለን። አሁን በዚህ ሰዓት እጆቻቸውን ዘርግተው ከኛ ጋር እየጸልዩ ላሉ ቤተሰቦች እጸልያለሁ። የጸሎት መንፈስ በየቤተሰቡ ላይ ይቀጣጠል። የጸሎት መሠዊያ ይታደስ። በእያንዳንዱ ቤት የጸሎት ሪቫይቫል ይቀጣጠል። የእግዚአብሔርን ቃል መውደድ እንደገና ወደ ቤተሰቦች ይምጣ። በኢየሱስ ስም ይሄ እንዲሆን ጸለይን። ማራዶላ ማቼካ ቶራ ለማንዳ ራካቶላ ለማንቶላ ባሼካንታ ሮካፓላ ለማንቶሎ ለቦሼኬንዳ ራማንቶሎ ለቦሲ ካታራ ለባስ። ሰላም ወደ ቤታችሁ ገብቷል። ደስታ ወደ ቤታችሁ ገብቷል። ጤንነት ወደ ቤታችሁ ገብቷል። ረፍት ወደ ቤታችሁ ገብቷል። አመንን። ዛሬ በእናንተ ላይ ይህንን ቃል ተናገርን። ምህረት ለእናንተና ለቤታችሁ ሆነ። አባቶ የጸሎታችንን ስለሰማ ምድራችንን ስለጠበቅ ስለጋረድክ እናመሰግንሃለን። ይህን ሁሉ በኢየሱስ ስም ጸልየናል። አሜን። ሃሌሉያ። ጌታ እግዚአብሔር ስሙ ይባረክ። በጣም እንደተባረካችሁ፣ እንደታነጻችሁ፣ ልባችሁ እንደበረታ አምናለሁኝ። ሪቨር ቲቪን ተመልከቱ። በወቅታዊ ጉዳዮች ላይ በቅርብ ጊዜ ልዩ ልዩ ፕሮግራሞች እያዘጋጀን ወደ እናንተ እንመጣለን። ጌታ ኢየሱስ ክርስቶስ ይመጣል። አትሸበሩ፣ አትጨነቁ። ጌታ ኢየሱስ ክርስቶስ ከእናንተ ጋር አለ። ሻሎም፣ ሰላም ለእናንተ ይሁን።